ኢትዮጵያን ለመስዋዕትነት ለማቅረብ ሊታለፍ የታሰበው የጦርነት አደጋ መላውን አውሮፓ ለጥፋት ለመዳረግ ጥቂት ዓመታት ብቻ ፈጀ። በዘልማድ እንደሚገለጸው አድዋ በጦርነት ጎራዴ ተዋክቶ የተገኘ ድል አይደለም። ይህ ሀታይ ምናልባት ማጠቃላይ የወቅቱን የኃይል ሚዛን በደምሳሳው ከማመለከት የዘለለ ፋይዳ አይኖረው። ለዘፈንና ለሽለላም ያመች ይሆናል። እውነታው ግን የተከታታይ መንግስታት ፖለቲካዊና ዲፕሎማሲያዊ ጥረት ብሎም እንደ አውሮፓ አቆጣጠር በ1889 መንበሩን የተቆናጠጠው የምኒልክ መንግስት ያደረጋቸው ዝግጅቶች በድምር የፈጠሩት ወታደራዊና አገራዊ አቅም የወቅቱን የአውሮፓ ሀያላን ለመቋቋም የሚያስችል ቁመና ከመፍጠሩ ይመነጫል። ውድ ተከታታዮቻችን በዛሬው ዝግጅታችን እናቀርብላችሁ ኢትዮጵያና ጎረቤቶቿ የትብብርና ውዝግብ አዙሪት በሚል ርዕስ በለጠ በላቸው ይሁን ከጻፉት መጽሐፍ ላይ ያዘጋጀነውን ጽሑፍ ይሆናል። ይህ ሐሳብ ሙሉ በሙሉ የጻፈው መሆኑን በአክብሮት እንገልጻለን። አቀራረባችን ወቅቱን ጠብቆ ማቅረብ ያለበትን ታሪክ ለተከታዮቻችን እንዲያውቁት ለማድረግ ስለሆነ በትዕግስት እንድትከታተሉ ሰብስክራይብ በማድረግ ቤተሰብ እንድትሆኑን በአክብሮት እናሳስባለን። የ1966 ህዝባዊ አብዮትን ተከትሎ የተስተዋሉ ውጥንቅጦች በውስጥ ካስከተሉት ጥፋት በተጨማሪ ገዢውን መንግስት ብቻ ሳይሆን የአገሪቱን የፖለቲካል ኢኮኖሚ ማወቁ የቅርብ ዘመን ትውስታ ነው። የዓለም የፖለቲካና የኢኮኖሚ ኃይል አሰላለፍ በ1990ዎቹ ሲቀየር እንኳን በወታደራዊው መንግስት በኩል ሂደቱን በአግባቡ ለመረዳትና ለማስተናገድ አልተቻለም። ከዚህም የተነሳ ከሶቪየት ህብረትና ከኮሚኒስት ቻይና በበለጠ ኮሚኒስት እስኪሆን ድረስ በእነኛ ሀገራት የተገበሩ የመዋቅርና የፖለቲካል ኢኮኖሚ ለውጦችን እስከ ማውገዝ ተደርዟል። በ1950ዎቹ በተባበሩት መንግስታት ጥላ ስር ደቡብ ኮሪያ የዘመተች አገር ከሁለት አስርት ዓመታት በኋላ በሰሜን ኮሪያ ጉያ ራሷን ያገኘችበት በመንግስታቱ ፍላጎት ሳቢያን በካፒታሊስትና ሶሻሊስት ጉራ ድብልቅልቅ ውስጥ የሚዳክርበት ደረጃ ተደርሷል። በቅርብ ጊዜም ቢሆን የኢትዮ ኤርትራን ጦርነት ተከትሎ ወደ ቻይና ጎራ ተጠቅልሎ የተገባበት፣ በዚህም ምክንያት ከሩቅ ምስራቅ የተቀዱ የልማታዊ መንግስት የፖለቲካ ኢኮኖሚ መርሆች የጎሉበት ሁኔታ መከሰቱ የቅርብ ጊዜ ትውስታ ነው። በአመዛኙ ከውስጥ ድክመቶች የሚመነጩ ውጫዊ ጫናዎችን ለመቋቋም ሲባል የሚከፈሉ ዋጋዎች ይበረክታሉ። በቀጣይም በአገርና በመንግስት ላይ የሚከሰቱ ጫናዎችን ለመቋቋም የሚደረገው ጥረት ከዚህ ቀደም በተካሄደበት መንገድ ላለመሄድና ባልታሰበ ጎራ ውስጥ ላለመገኘት መጠንቀቅ ያስፈልጋል። ይህ ባልሆነበት ሁኔታ የቱንም ያክል ተስፋ የተጣለበት የለውጥ ሂደት የመጨናገፍ እድል ሊገጥመው ይችላል። ዋነኛው አጀንዳ የመንግስታት ህልውና ሳይሆን የአገር ጥቅምና ቀጣይነት መሆኑ ለአፍታም ሊዘነጋ አይገባም። የችግሮቹና የጫናዎቹ ዋነኛ ዳፋ የሚወድቀው በአገር ሉዓላዊነትና ብሔራዊ ጥቅም ላይ እንደሆነ፣ ቀጥተኛ ተጎጂ የሚሆነው በስልጣን ላይ ያለው አካል ሳይሆን የውቁ ጥንቅጦቹ ገፈት በቀጥታ የሚቀምሰው ህዝብ እንደሆነ አያከራክርም። ኢትዮጵያ በተደጋጋሚ ያስተናገደቻቸው ጫናዎች ለምን ተከሰቱ ብሎ መከራከር ፋይዳው ያን ያክል የጎላ አይደለም። የቀደሙም ይሁኑ አሁንና ወደፊት የሚከሰቱ ጫናዎችና አደጋዎች የቅርብና የሩቅ ተቀናቃኞች የሚጠበቅባቸውን ስራ እያከናወኑ ስለመሆናቸው ማሳያ ናቸው። ግብፅም ትሁን ሱዳን፣ ምዕራቡም ይሁን የምስራቁ ጎራ ወይንም መካከለኛው ምስራቅ ኃይሎች በኢትዮጵያ የውስጥ ጉዳይ ለምን ጣልቃ ገቡ ማለቱ ከጉንጭ አልፋ ክርክርነት አልፍም። ዋናው ፋይዳ ያለው አንደኛ የችግሮቹን ምንጭ በአግባቡ ከመረዳት ቀጥሎም የውስጥ ችግሮቹን በራስ ተነሳሽነት በምልአት ከመፍታቱ አቅም ላይ ነው። ሶስተኛ ወገኖች ላይ ብቻ ማመካኘቱና ለችግሮች ሁሉ ውጫዊ ምክንያት የማበጀቱ አካሄድ እንደማያዛልቅ የቀደሙ ተመክሮች በቂ ማሳያ ናቸው። ይልቁን ቀዳሚው ትኩረት የውስጥ የቤት ስራን በአግባቡ በመስራት ውጫዊ ጫናዎችን የመቋቋም አቅም መፍጠር ላይ መሆን ይገባዋል። በውስጣዊ ድክመት ሳቢያ የውጭ ጫናዎች የመበራከታቸውን ያክል እነዚህን ጉድለቶች በማራገብና በማባባስ የሚተባበር ውስጣዊ ኃይል አይኖርም ማለት አይቻልም። ጠንካራ መንግስት አለ ማለት
የውጭ ጫና ያስቀራል ማለት እንዳልሆነ ሁሉ ውስጣዊ ጥንካሬን በማረጋጋት ብቻ የውጭ ጥቃትና ጫናን ማስቀረት አይቻልም። የጫናዎቹ አይነት መጠንና ደረጃ ይለያይ ይሆናል እንጂ አይቀርም። አንዳንድ ጊዜ የኢትዮጵያ መንግስታት የውጭ ግንኙነታቸውን ድጋፍ ማፈላለጊያ ያደርጋሉ። የውጭ ድጋፍ ተገኘ ማለት ግን የውስጥ ውጤታማነትን አያመለክትም። አንድ አገር በመሰረቱ ቋሚ የሆነ የውጭ ግንኙነት መርህ ይኖረዋል ቢባልም እንደ መንግስታቱ ባህሪና ዝንባሌ ያተገባበር ተለዋዋጭነትም ይስተዋልበታል። በኢትዮጵያ ረጅም የውጭ ግንኙነት ታሪክ ውስጥ የፖሊሲ አቀራረብና አፈጻጸም የቀጣይነትና የለውጥ ሂደቶች ድምር ውጤት ማሳያ ሆኖ ቆይቷል። የሀገሪቱን የውጭ ጉዳይ ፖሊሲ በመቅረጽ ረገድ የየመንግስታቱ የተናጠልና የጋራ አስተዋጽኦ ከግምት ሊገባ ይገባል። በሂደትም የውጭ ግንኙነትና ዲፕሎማሲ የኢትዮጵያ መንግስታት ዋነኛው መለያና የህልውና ማረጋገጫ መሳሪያ ሆኗል። በተለይም ከዳግም የጣሊያን ወረራ በኋላ የኢትዮጵያ መንግስታት ለዓለም አቀፍ ግንኙነታቸውና ከዚያም ለሚገኙ ስትራቴጂክ ጥቅሞች ትልቅ ቦታ እየሰጡ ቆይተዋል። በሂደት የተከናወኑ የዲፕሎማሲ ስራዎችም የሀገራቱ ዓለም አቀፍ ቁመና ዋነኛ መለያና መገለጫ መሆን ችለዋል። ኢትዮጵያ ከየትኛውም የሶስተኛው ዓለም ሀገራት ቀድማ የሊግ ኦፍ ኔሽን አባል የሆነች፣ የተባበሩት መንግስታት ድርጅትን የመሰረተች እና በሌሎች አህጉራዊና ዓለም አቀፍ ጉዳዮች ላይ በትጋት የተሳተፈች መሆኗ ለዚህ ዋነኛው ማሳያ ነው። በተባበሩት መንግስታት ማዕቀፍ ስር በኮንጎና በኮሪያ የሰላም ማስከበር የተሳተፈች፣ ይህንንም እስከ ቅርብ ጊዜ ድረስ በሩዋንዳ፣ ላይቤሪያና ዳርፉር፣ አብዬና ሶማሊያ ያስቀጠለች ሀገር ናት። የዓለም አቀፍ ዲፕሎማሲ ትግሉ ውጤትም ሀገሪቱ የሚገጥሟትን ጫናዎች የመከላከያው የመጀመሪያ ግንባር እንዲሆን አስችሏል። በሂደት የተገነባው ተቋምና አቅም ብዙ አደጋዎችን ማስቀረት ችሏል። ወደፊትም ጫናዎችንና ጥቃቶችን የመከላከያው ቀዳሚ አማራጭ ነው። የአሁንና ቀጣይ መንግስታትም ይህንን ተቋም በቅርበት ሊከታተሉ አስፈላጊ በሆነ የሰው ኃይልና ድርጅት አቅም ሊያጠናክሩት ግድ ይላል። የሀገሪቱ ብሔራዊ ጥቅምና የውጭ ግንኙነት ዘርፉ ጥብቅ ትስስር አላቸው። የውጭ ግንኙነትና ዲፕሎማሲን የመጀመሪያ የመከላከያ ቀጠና ማድረግ ያስፈለገው የሀገርን ደህንነት፣ ሉዓላዊነትና ብሔራዊ ጥቅም የማስጠበቁ መንግስታዊ ኃላፊነት ነው። እነኚህን በአመዛኙ መፈጸም ተችሏል። ለረዥም ዘመን በራሷ ስነ ልቦና ማንነትና የአስተዳደር ማዕቀፍ ውስጥ ታጥራ የኖረች አፍሪካዊት አገር፣ ከተቀረው ዓለም ጋር ሲነጻጸር ድሃ የሆነች አገር፣ ጎልቶ የሚታይ አንጸባራቂ የውጭ ግንኙነት ታሪክ ሊኖራት የቻለው ለመስኩ በተሰጠው ከፍተኛና ተከታታይ ትኩረት እንደሆነ አይታበልም። የተሻለ የኢኮኖሚ አቅም፣ ፖለቲካዊና ወታደራዊ ደረጃ ላይ ያሉ አገራት በዲፕሎማሲው ዘርፍ የኢትዮጵያን ያክል ተሰሚነት ማዳበር ያለመቻላቸው እውነታ ለተከናወኑ ስራዎች አንዱ እማኝ ነው። ይህ የሚያኮራና ሊዳብር የሚገባው ነጥብ ነው። በአንጻሩ በውጭ ግንኙነትና በዲፕሎማሲው ዘርፍ ለተስተዋሉ መዋዠቆችም ሆነ የየመንግስታቱ ድክመት ዋነኛው መለኪያ ሆነው ቆይቷል። ለምሳሌ ከጎረቤት ሀገራት ጋር ያለው ተለዋዋጭ ግንኙነት ብሎም የተለያዩ መንግስታት ግንኙነቶቹን ያስተናገዱባቸው መንገዶች ለዚህ ጥሩ ማሳያዎች ናቸው። ይህም ከጎረቤት ሀገራት ጋር ብቻ ሳይሆን ከቅርብና ከሩቅ ልዕለ ኃያላን ጋር ያለውን የወዳጅነትና የውጥረት ሂደት ወስኗል። በሂደት በዲፕሎማሲው ዘርፍ የተመዘገቡ ድሎችና የተሰሩ ስህተቶች በአፍሪካና በዓለም መድረክ ሲያስወድሱም ሲያስወቅሱም ኖረዋል። ስኬቶቹም የሆኑ ድሎቹ በጥምረት የየመንግስታቱ መለያ ሆነው ይቀጥላሉ። በድምሩም በሀገር ጥቅም ላይ ተጽዕኖ አሳድረዋል። የኢትዮጵያ የዓለም አቀፍ ግንኙነትና ዲፕሎማሲ ቁመና በኢትዮጵያውያን ፍላጎት ላይ ብቻ የተመሰረተ አይደለም። በየዘመናቱ የተከሰቱ የታሪክ ግጥምጥሞሾች ከተቀረው የአፍሪካ ክፍል የተሻለ እድል መፍጠራቸው አይታበልም። ለምሳሌ የሰሜን ምስራቅ አፍሪካና የመካከለኛው ምስራቅ መጻኢ እድል የወሰነው የስዊዝ ቦይ መከፈት እንደ አውሮፓ አቆጣጠር 1869 ከኢትዮጵያ ወቅታዊ የመንግስት ቁመና ጋር በእጅጉ የተሳሰረ ነበር። የወቅቱ ኃያላን ፈረንሳይና እንግሊዝ ወደ ሰሜን ምስራቅ አፍሪካና መካከለኛው ምስራቅ ሲስፋፉ በእነዚህ አካባቢዎች ሊቋቋማቸው የሚችል መንግስታዊና አገራዊ ቁመና አልነበረም። በተቃራኒው በኢትዮጵያ የማዕከላዊ መንግስት መዋቅርና የወታደራዊ ቁመና አስተማማኝ መልክ መያዝ ጀምሮ ነበር። የስዊዝ ካናል መከፈት ትንሽ ቀደም ብሎ በዘመነ መሳፍንት ሂደት ውስጥ ተከስቶ ቢሆን ኖሮ የኢትዮጵያ ዕጣ ፈንታ ከግብፅ ይሁን ከሱዳን የተለየ እንደማይሆን መገመቱ አያዳግትም። እንደ አውሮፓ አቆጣጠር ከ1855 አንስቶ ከአፄ ቴዎድሮስ እስከ ንጉሠ ነገሥት ምኒልክ ዘመን
ድረስ ተከታታይነት ያለውና ዘላቂ የሆነው መንግስታዊና ወታደራዊ መዋቅር መደርጀቱ ለዚህ ትልቅ አስተዋጽኦ አበርክቷል። ይህ የታሪክ አጋጣሚ ከአውሮፓ ሀያላን የተቃጣውን አደጋ ለመቋቋም አስቻለ። የአውሮፓውያኑ የቅኝ ግዛት እሳቤ ጎልብቶ እንደ አውሮፓ አቆጣጠር በ1885 በበርሊን ኮንፈረንስ አፍሪካን ለመቃረመት ሲነሳሱም ተከታታይ የኢትዮጵያ መንግስታት አንጻራዊ ቁመና ጎልብቶ ነበረ። ንጉሠ ነገሥታት ቴዎድሮስ፣ ዮሐንስና ምኒልክ የአውሮፓውያኑንም ይሁን የቱርክና የግብፅን የመስፋፋት ፍላጎት መረዳታቸውና ለሚመጣው አደጋ የመዘጋጀት አቅም ማበጀታቸው ለኢትዮጵያ ሀገራዊ ህልውና መቀጠል ረድቷል። የተመተማ ግጭት፣ ቀጥሎም የዶጋሊ ጉንደትና ጉራ፣ በኋላም የአድዋ ድሎች ከውስጥ የመንግሥት ጥንካሬ በተጨማሪ የቀጠናውንና የዓለም ጂኦፖለቲካ ሁኔታ ከመረዳት ቁመና ይነሳል። እየመጣ ያለን አደጋ አስቀድሞ መገንዘብ መቻል ከሀያላን መንግስታት በተለይ ከክርስቲያን የአውሮፓ መሪዎች ጋር የወዳጅነትና የትብብር ግንኙነት መመስረቱ ወዘተ እየጎለበተ የመጣው የውጭ ግንኙነት ቁመና አመላካች ተደርጎ ይወሰዳል። ንጉሠ ነገሥታት ቴዎድሮስ፣ ዮሐንስና ምኒልክ ለእንግሊዟ ንግሥት ቪክቶሪያና ለቀሩትም የዓለም መሪዎች ይልኳቸው የነበሩ መልእክቶች ኢትዮጵያን ከሀያላን እኩል ስለመመልከታቸውና የሰላምን የኃይል አሰላለፍ ሁኔታ ስለመረዳታቸው አንዱ ማሳያ ነው። ይህም እሳቤ በተከታታይ ትውልዶች ለተንጸባረቀው የራስ መተማመን ቁመና መንገድ ጠርጓል። ለአድዋ ጦርነት የተደረገው ዝግጅትና የተመዘገበው ድል የዓለምና የቀጠናውን ነባራዊ ሁኔታ ከመረዳት ይመነጫል። በተከታታይ መንግስታት እየጎለበተ የመጣው የውጭ ግንኙነት ቁመና በአጼ ምኒልክ ዘመንም የመቀጠሉና ለሀገሪቱ ስኬት ትልቅ አስተዋጽኦ ማበርከቱ አይታበልም። ንጉሠ ነገሥት ምኒልክ በትረ ሥልጣኑን ከመረከባቸው በፊት ጀምሮ ለማይቀረው ግጭት ሲዘጋጁ መቆየታቸው ብሎም የንግሥናቸው የመጀመሪያው 6 ዓመታት ዋነኛው ትኩረት የጣሊያንን ወረራ መመከት መሆኑ ለዚህ ክርክር እንደ ማሳያ ይወሰዳል። በዚህም እንደ ኢትዮጵያ ላለ ከረዥሙ የዘመን መሳፍንት የፖለቲካ ሽኩቻና መከፋፈል እያገገመ ላለና ከቀረው ዓለም ጋር ዳግመኛ ግንኙነት ለመመስረት ለሚጥር የሦስተኛው ዓለም አገር በአድዋ የተመዘገበው አንጸባራቂ ድል ወታደራዊ ብቻ እንዳልሆነ ግልጽ ነው። በዘልማድ እንደሚገለጸው አድዋ በጦርና ጎራዴ ተዋግቶ የተገኘ ድል አይደለም። ይህ አታይ ምናልባትም አጠቃላይ የወቅቱን የኃይል ሚዛን በደምሳሳው ከማመለከት የዘለለ ፋይዳ አይኖረው፣ ለዘፈንና ለሽለላም ያመች ይሆናል። እውነታው ግን የተከታታይ መንግስታት ፖለቲካዊና ዲፕሎማሲያዊ ጥረት ብሎም እንደ አውሮፓ አቆጣጠር በ1889 መንበሩን የተቆናጠጠው የምኒልክ መንግስት ያደረጋቸው ዝግጅቶች በድምር የፈጠሩት ወታደራዊና አገራዊ አቅም የወቅቱን የአውሮፓ ሀያላን ለመቋቋም የሚያስችል ቁመና ከመፍጠሩ ይመነጫል። ቅድመ አድዋ የወቅቱ ቴክኖሎጂ ያፈራቸው የጦር መሳሪያዎች በግዥና በስጦታ ከጣሊያን መንግስት ጭምር ማግኘት ብሎም ጦሩን ማስታጠቅ ተችሎ ነበር። የታሪክ ድርሳናት እንደሚያመለክቱትም ከንጉሠ ነገሥት ቴዎድሮስ ዘመን አንስቶ ኢትዮጵያ ከሰሃራ በታች አቻ የሌለው ወታደራዊ ቁመና መፍጠር ችላለች። ይህ እውነታ እስካሁን ድረስ አገሪቱን ለቀጠናውም ይሁን ለዓለም ሀያላን ፍላጎት ጥቅም ቀዳሚ አጋር ብሎም ተገዳዳሪ አድርጓታል። በኢትዮጵያ መንግስታት ዘንድ ጎልቶ የሚስተዋለው የነፃነትና ሉዓላዊነት መንፈስ እንዲሁም ብሔራዊ ክብርና ጥቅምን በዓለም መድረክ የማረጋገጥ ፍላጎት የአገሪቱን የውጭ ግንኙነት ቁመና በእጅጉ ቀርጿል። በሂደት የተስተዋሉ የዲፕሎማሲ መዋቅሮች እና የመንግስታቱ የፖሊሲ አታዮች ትርጉም የሚኖራቸው ከእነዚህ አውዶች አንጻር ሲመዘኑ ነው። ከዋነኞቹ የኢትዮጵያውያን የዘመናት የዲፕሎማሲ ስኬት መገለጫና የአቅም ማሳያዎች መካከልም ከየትኛውም የውጭ ኃይል ጋር እኩል የመሰለፍ አቅም፣ ጉዳዮችን በራስ አተያይ የመመዘን ዝንባሌ፣ በመርህ መመራት እና በሚያራምዷቸው መርሆችና ተቋሞች ተገማች መሆን ወይም ፕሬዲክታቢሊቲ የሚሉ ይገኙበታል። ኢትዮጵያ የመንግስታቱ ማህበር ሊግ ኦፍ ኔሽንስ ቀጥሎም የተባበሩት መንግስታት ድርጅት መስራች አባል ስትሆን የገለልተኛ ሀገራትን ንቅናቄ ስትቀላቀልም ይሁን የአፍሪካ አንድነት ድርጅትን ስትመሰርት በራሷ ተነሳሽነትና ጥያቄ መሆኑ ለዚህ ክርክር ጥሩ አመላካች ነው። በእርግጥ ዝግ ከሆነና ባህላዊ ገጽታው ከሚያመዝነው የውስጥ አስተዳደር አጥር ተላቆ ሀገሪቱን ከውጭው ዓለም ጋር የማስተሳሰሩ ጥረት ከውስጥ ኃይሎች ተቃውሞ ማስተናገዱ አልቀረም። ውስጣዊ ጥርጣሬዎች ከሚፈጥሩት መሰናክል በመለስ ግን የግንኙነት ሂደቱን ፍጥነትና አቅጣጫ ለማለዘብ ሞዴሬሽን
ትልቅ ሚና እንደተጫወቱ ሊዘነጋም አይገባም። በውጤቱም የውጭ ግንኙነት ውሳኔዎች የአገሪቱን የባህል እሴቶችና የአስተዳደር እሳቤዎችን እንዲያንጸባርቁ ተገደዋል። በሌላኛውም ጽንፍ ደግሞ የዓለም መድረኮችን የመቀላቀሉ ሂደት የራሱ አሉታዊ ገጽታም እንዳለው አይዘነጋም። የመንግስታቱ ማህበር አባል ለመሆን እንደ አውሮፓ አቆጣጠር በ1885 የተፈረመውን የበርሊን ጉባኤ ውሳኔ መቀበል ግዴታ መሆኑ ኢትዮጵያም ይህንን ማድረጓ ሊሰመርበት ይገባል። ኢትዮጵያዊ መርህን ከማስተዋወቅ አንጻርም የዳግም የጣሊያን ወረራን ተከትሎ ንጉሠ ነገሥት ኃይለ ሥላሴ በመንግስታቱ ማኅበር መድረክ ያደረጉትን ንግግር በዋቢነት ይጠቀሳል። ይህ ንግግር ኢትዮጵያን በዘመናዊ የዓለም መድረክ ላይ በጉልህ ያስቀመጠ ተደርጎ ይወሰዳል። በዚህም አፍሪካዊቷ አገር ኢትዮጵያ የጋራ ደህንነት መርህ Principle of Collective Security የዓለም መንግስታት ከተጋረጠባቸው የህልውና ስጋት መላቀቂያ ብቸኛው መንገድ መሆኑን አበከረች። የመንግስታቱ ማህበር አባል የሆነ አንድ አገር ሲጠቃ ሁሉም ተረባርቦ ስጋቱን ካላስወገደ ችግሩ ወደ ተቀሩትም አባል አገራት መዛመቱ የማይቀር መሆኑን ንጉሠ ነገሥቱ ወተወቱ። የዚህን ምክረ ሐሳብ ፋይዳ ለመረዳት ግን የቀረው ዓለም ዘግይቶ ነበር። ኢትዮጵያን ለመስዋዕትነት በማቅረብ ሊታለፍ የታሰበው የጦርነት አደጋ መላውን አውሮፓ ለጥፋት ለመዳረግ ጥቂት ዓመታት ብቻ ፈጀ። የኢትዮጵያ የውጭ ግንኙነት ቁመና እና የዲፕሎማሲ ሂደት ዋነኛ መገለጫ መንግስታቱ የተገበሩት ተከታታይነቱ የሚያመዝን አተያይ ነው። አንዱ በሌላኛው ላይ የጨመረ መምጣቱ እና ከቀጠናውና ከዓለም ሊገኝ የሚችለውን ጥቅም በሙሉ የማግኘት ተነሳሽነት የነባራዊ ጊዜ ገጽታው ቀዳሜ አመላካች ነው። በዚህ ውጥረት አመርቂ ድሎች ተመዝግበዋል። አንገት የሚያስደፉ ስህተቶችም ተፈጽመዋል። በሂደቱ የቅርብና የሩቅ ኃይሎች ከኢትዮጵያ ጎን እንዲቆሙ ማድረግ ተችሏል። መንግስታዊ ቁመናው በተዳከመባቸው ወቅቶችም እነዚህ የውጭ ኃይሎች ጥቃት ሰንዝረዋል። ኢትዮጵያ ለጥቃት በተጋለጠችባቸው ጊዜያት ሁሉ፣ ለምሳሌ የዳግም ጣሊያን ወረራ፣ የዚያድ ባሬ ጦርነት፣ የአማጽያን እንቅስቃሴ ሲበረታ፣ የኤርትራ ወረራ ሲፈጸም፣ የመሳሪያ ማዕቀብ፣ ፖለቲካና ኢኮኖሚ ጫና ይበረታል። እንደ ጅቡቲ ያሉ ቁልፍ የስትራቴጂ በሮች ሳይቀሩ በገለልተኝነት ጥላ ስር በመደበቅ የኢትዮጵያን ሉዓላዊነትና ጥቅም ለጥቃት ሲዳርጉ መቆየታቸው አይታበልም። ብሔራዊ ወደቦች በነበሩበት ወቅት ሳይቀር በማዕቀቦቹ ምክንያት ከባባድ የጦር መሳሪያዎችን ጭምር በአውሮፕላን ለመጓጓዝ የሚያስገድድ ከበባና ጫና ገጥሟል። ይህ ሁኔታ በተከታይ የፈተና ወቅቶች ዳግመኛ ላለመከሰቱ ምንም ዋስትና የለም። ኢትዮጵያ በርካታ የኢኮኖሚ፣ የፖለቲካ፣ ወታደራዊና የስትራቴጂ ጫናዎችን ማስተናገዷ እሙን ነው። ነገር ግን ከፈተናዎቹ ውስጥም ቢሆን የአገሪቱን ሉዓላዊነትና የግዛት አንድነት ማስጠበቅ፣ በዲፕሎማሲው መጓዝ መስክ በተደረገው ርብርብ ብሔራዊ ጥቅሞችን ላለማስደፈር የሚረዱ አጋርነቶችን እንዲሁም የመሳሪያና የቴክኒክ ድጋፎችን ማግኘት ተችሏል። ይህንን ለማረጋገጥ ከፍተኛ መስዋዕትነት ተከፍሏል። ሀገሪቱ በሶስተኛ ኃይሎች ተጽዕኖ ስር ጭምር እንድትወድቅ ሆናለች። በሌላኛው ገጽታ ደግሞ ስር ነቀል የሶሻሊስት ርዕዮት በሚቀነቀንበት የወታደራዊ አገዛዝ ወቅት በበረቱ ዲፕሎማቶች ጥረት ከምዕራቡ ዓለም የኢኮኖሚና ሰብአዊ እርዳታ ማግኘት ተችሏል። በየዘመናቱ መንግስታቱ ወደ አንዱ ጎራ የመጠቃለል አዝማሚያ ሲያሳዩም ተቋማዊ የውጭ ግንኙነት መርሆችን የማራመድ ፋይዳ በዲፕሎማቶቹ አማካይነት በስፋት ተሰብኳል። ለዚህ ስኬት ከመንግስታት ይልቅ ግለሰቦች ያበረከቱት አስተዋጽኦ ትልቁን ድርሻ ይወስዳል። እነዚህ ጉምቱ ዲፕሎማቶች እና በጥንካሬ የዘለቀው የውጭ ግንኙነት ተቋም ከመንግስታት የፖለቲካ ርዕዮት በላይ ሀገርን ሲታደጉና ሲያስቀጥሉ በተደጋጋሚ ተስተውሏል። በዚህም የመስዋዕትነት መጠኑን በእጅጉ ቀንሰዋል፣ ብሎም የብሔራዊ ኩራት ምንጭ ሆነዋል። የኢትዮጵያ የዲፕሎማሲ ስኬት ሌላኛው መገለጫ የቀጠናውንም ይሁን የዓለም ሀያላንን እርስ በርስ የማሻኮት ጥበብ ነው። ኢትዮጵያ ከምትገኝበት ቀጠና ወታደራዊ፣ ኢኮኖሚያዊና ጂኦስትራቴጂካዊ ፋይዳ የተነሳ የሁሉንም ኃይሎች ትኩረት ትስባለች። በቀጠናው ከሁለት በላይ ልዕለ ሀያላን በአንድ አገር ጉዳይ ተጻራሪ አቋም ይዘው መንቀሳቀሳቸው በተደጋጋሚ ተስተውሏል። ቱርኮችና ፖርቱጋሎች፣ እንግሊዞችና ፈረንሳዮች፣ ካፒታሊስትና ሶሻሊስት ጎራ፣ አሜሪካና ቻይና፣ ሳውዲ ኤሚሬትስ እና ቱርኪ ወይም ኳታር ወዘተ እያለ ዝርዝሩ ይቀጥላል። በተለያዩ የኢትዮጵያ መንግስታት የውጭ ግንኙነት ታሪክ ውስጥ በጉልህ እንደተስተዋለው አንዱን ወገን ከሌላኛው ማቃረኑ ቀዳሚው የፍላጎት ማስፈጸሚያ ሆኖ አገልግሏል።
ንጉሰ ነገስት ምኒልክ የፈረንሳይና የእንግሊዝን የቅኝ ግዛት ፉክክር በመረዳት ሁለቱንም ወፈው ደፋ ሾዳ ግጭት በኢትዮጵያና ሱዳን ድንበር አካባቢ የመሩበት መንገድ ለዚህ ጥሩ ማሳያ ነው። አጼ ኃይለ ሥላሴ ከዳግም የጣሊያን ወረራ መንግስት የእንግሊዝን ተጋፊነት ከአዲስቱ የዓለም ልዕለ ኃያል ከአሜሪካ ጋር በመወዳጀት ለመቀልበስ የሄዱበት መንገድ ጎን ለጎንም ከምዕራቡ ርዕዮተ ዓለም በተጻራሪ ከቆሙት ከሶቪየት ራሽያና ከቻይና ጋር ወዳጅነት ለመመስረት መሞከራቸው የዚሁ ጥረት አካል ተደርጎ ሊወሰድ ይችላል። በ1950ዎቹ መጀመሪያ ከፕሬዚደንት ኬኔዲ የጠበቁትን ድጋፍ ባለማግኘታቸው ከዋሽንግተን በቀጥታ ወደ ሞስኮ መብረራቸውና ከክሬምሊን በመቶ ሚሊዮን ሩብልስ የሚቆጠር የገንዘብ ድጋፍ ማግኘታቸው በዋቢነት ይጠቀሳል። ይህም ገንዘብ የአሰብ የነዳጅ ማጣሪያን እና የባህር ዳር የቴክኒክ ሙያ ማሰልጠኛ ተቋምን ለመገንባት ውሏል። ከ1990 እስከ 92 የኢትዮ ኤርትራ ጦርነት በኋላም የምዕራቡን ጎራ ጫና መቋቋም የተቻለው በወቅቱ በነበሩት የኢትዮጵያ መሪዎች አገላለጽ መንገዱን ጨርቅ ያድርገላችሁ ተብለው ወደ ቻይና በመጠጋት ነው። ኢትዮጵያ ከአፍሪካ ቀንድ ሰላምና ደህንነት አንጻር ካላት የማይተካ ሚና በመነሳትም ምዕራባውያኑን ደጅ ጠንተው መመለሳቸው የቅርብ ጊዜ ትዝታ ነው። የኢትዮጵያ የዲፕሎማሲ ተጋድሎ ስኬት ድምር ውጤት የአገሪቱን ብሔራዊ ጥቅሞች ነፃነትና ሉዓላዊነት ከማስጠበቁ ላይ ያርፋል። ሪቻርድ ኮክ እንደሚሉት ኢትዮጵያውያን አገራቸውን ከከበቧት ጅቦች መንጋጋ between the jaws of hyenas አትረፈዋል። ይህ አባባል ለሀገሪቱ ነፃነትና ህልውና ዲፕሎማሲና የውጭ ግንኙነት እንቅስቃሴው ትልቁን ድርሻ እንደሚወስድ አመላካች ነው። ኢትዮጵያውያን በዘውዳዊው አገዛዝ ወቅት ምዕራብ ዘመም በተለይም አፍቃሪ አሜሪካ እንደነበረች አይካድም። ነገር ግን የምዕራቡን ዓለም ተጽዕኖ ለማለዘብ ጠንካራ የሚባል ግንኙነት ከምስራቁ ጎራ ጋር መስራታ ነበር። ንጉሠ ነገሥቱ ከአሜሪካ አስተዳደር ያጡትን ድጋፍ ፍለጋ ወደ ሶቪየት ራሽያ ያደረጉት ጉዞና ከዩግዝላቪያው ማርሻል ቲቶ ጋር የመሰረቱት ቀረቤታ በዋቢነት ይጠቀሳል። ብሎም ከቻይና ጋር የዲፕሎማሲ ግንኙነት ለመመስረት የተወሰደው እርምጃ በቀዝቃዛው ጦርነት ወቅት የግንኙነት ሚዛኑን ለማስጠበቅ የታለመ መሆኑ ግልጽ ነው። ከጣሊያን ወረራ ማግስት የኢትዮጵያ ህልውና መጀመሪያ ከእንግሊዝ ተጽዕኖ መላቀቅ በመቀጠልም የሁሉም ወዳጅ መሆን እንደነበረ አያከራክርም። በተመሳሳይ በወታደራዊ አስተዳደር ጊዜም ምንም እንኳን በእጅጉ ወደ ምስራቁ ጎራ ያጋደለ የግንኙነት መሪ ቢንጸባረቅም ሀገሪቱ ሙሉ ለሙሉ ከተቀረው ዓለም ተነጥላ ነበር ለማለት አያስችልም። ይህ እውነታ በድህረ 1983 የግንኙነት ሂደት ወቅት በአንጻራዊነት ሚዛኑን ጠብቆ ቀጥሏል። ይህ ሲባል ግን መስኩ ከህጸጽ የነጻ ነው ማለት አይደለም። ዋነኛው ተግዳሮት እያንዳንዱ የውጭ ግንኙነት አተያይና አተገባበር በየመንግስታቱ ርዕዮተ ዓለምና የስልጣን ጥላ ተጽዕኖ ስር የመዋሉ እውነታ ነው። ይህም የአገርን ጥቅም ለጥቃት ሲዳርግ በተደጋጋሚ ተስተውሏል። በንጉሠ ነገሥት ኃይለ ሥላሴ ዘመን ፈረንሳይ እንግሊዝና አሜሪካንን ላለማስቀየም ወታደራዊ ደርግ አስተዳደርም በሶሻሊስት ኢንተርናሽናሊዝም ጥላ ስር ለምስራቁ ጎራ ያደላ ፖሊሲ በመከተል ለሀገር የማይበጁ ውሳኔዎች ተላልፈዋል፣ ዋጋም አስከፍለዋል። ዘውዳዊ መንግስት የአፍሪካ አንድነት ድርጅት አአድ እንደ ኤሮፓ አቆጣጠር በ1965 በደቡብ ሮዴዥያ በኋላ ዚምባብዌ የኢያን ስሚዝን የነጭ አስተዳደር መመስረት በመቃወም ያወጣውን ማዕቀብ መጣሱ የፈረንሳዊ መሪ ቻርለስ ደኮሉን ላለማስቀየም የአልጄሪያና በፈረንሳይ ካሜሩን ነፃነት ብሎም በጅቡቲ ጉዳይ የታየው ቸልተኝነት ለዚህ ዋነኛዎቹ ማሳያዎች ናቸው። በወታደራዊ ደርግ ዘመንም ቢሆን ለሶሻሊስት ኢንተርናሽናሊዝም መርህ ሲባል በሳህራዊ ሪፑብሊክ ነፃነት ጉዳይ ከሞሮኮ ጋር የተገባው ውዝግብ በኤርትራ ጥያቄ ላይ አለታዊ ሚና መጫወቱ አይዘነጋም። ከ1992 በኋላም ቢሆን ከቻይና ጋር የተፈጠረው ቀረቤታ የሀገሪቱን የዓለም አቀፍ ግንኙነት ማዕቀፍ በተወሰነ ደረጃ ወስኖት ቆይቷል። ሌላኛው ፈተና የየመንግስታቱ ከተወሰነ ኃይል ጋር የመጎናኘትና የመወገን ዝንባሌ ነው። በቴዎድሮስ ዳግማዊ እና ዮሐንስ አራተኛ ዘመን በእንግሊዝ መንግስት ላይ የነበረውን ጭፍን እምነትና ይህም ያስከተለው ውጥንቅጥ ይታወሳል። በወታደራዊ መንግስት ጊዜም ከዋነኞቹ የርዕዮተ ዓለሙ አራማጆች በበለጠ ሶሻሊስትና ኮሚኒስት ለመሆን የተደረጉ መፍጨርጨሮች የቅርብ ዘመን ትዝታዎች ናቸው። የልማታዊ መንግስት ጽንሰ ሀሳብም እንዲሁ ሀገሪቱን የሩቅ ምስራቅ እሳቤዎች ተከታይ አድርጓት ቆይቷል። በውጭ ግንኙነት መርህ ዘላቂ ጥቅም እንጂ ዘላቂ ወዳጅ የለም የሚለው ህግ እስኪዘነጋ ድረስ ጭልጥ ብሎ ወደ አንድ ጎራ የመሄድ ዝንባሌዎች በተደጋጋሚ ታይተዋል። የብሔራዊ ጥቅምና የርዕዮተ ዓለም መዋሃድ
ተጨማሪ የችግር ምንጭ መሆኑን ማይዘነጋም። የሀገርና የመንግስት አጀንዳ ለመለየት እስኪያቸግር ይደበላለቃል። በተለይ ደግሞ የስልጣንና የገዢ መደብ ጥቅም በዓለም አቀፍ የግንኙነት ዘርፉ ቀዳሚ ስፍራ ሲሰጠው ጉዳቱ ያመዝናል። ከዚህም የተነሳ የሀገር ጥቅም ለድርድር ሲጋለጽ በተደጋጋሚ ተስተውሏል። በደርግ ዘመን ሶቪየት ራሽያ የኢትዮጵያ አየር መንገድን አውሮፕላኖች በአንቶኖቭ ለመቀየር ያደረገችው ሙከራና ይህንን ለመከላከል የተደረገው ጥረት ለዚህ ጥሩ ማሳያ ነው። ከውጭ መንግስታት የሚመጡ እርዳታዎችን፣ ድጋፎች በሂደት ዋጋ እንደሚያስከፍሉ፣ የመደራደር አቅምን በመሸርሸርም ሀገርን ለጉዳት እንደሚዳርጉ በቅርብ ጊዜ ከብድር ዕዳ ጋር በተያያዘ የተደረጉ ውይይቶች አመላክተዋል። በውጭ ግንኙነት ውስጥ ወዳጅነት ያለ ዋጋ አይመጣም። ነገር ግን የኢትዮጵያ መንግስታት የውጭ ድጋፍ ፍለጋ አላስፈላጊ ርቀት ሲጓዙና የሀገርን ጥቅም የሚጎዳ ውል ለማድረግ ሲነሳሱ ይታያል። ይህም ከአሜሪካም ይሁን ከቻይና ጋር በተወሰነ ሰዓት እነዚህን ሀያላን ላለማስከፋት በሚከናወኑ ድርጊቶች ተንጸባርቋል። እነዚህ ሀያላን በሚያደርሱት ጫና ምክንያት የሚከፈሉ ዋጋዎችም አሉ። ለምሳሌ ከኢትዮ ኤርትራ ጦርነት በኋላ ቻይና ጋር የነበረው የኢኮኖሚ ግንኙነት ለከፍተኛ የዕዳ ጫና መዳረጉ፣ ብድሩን በመክፈልና ባለመክፈል ሂደት ውስጥም የቀደመው መንግስት ብቻ ሳይሆን ቀጣዩም ትውልድ ግዴታ ውስጥ የሚገባበት አጋጣሚ ተፈጥሯል። የሌላ ህያናውኑ የስትራቴጂና የኢኮኖሚ ድጋፍ ፍላጎቶቻቸው ማስፈጸሚያ መሳሪያ መሆኑ አይታበልም። እንደ ኢትዮጵያ ያሉ ተቀባይ ሀገራት ደግሞ ከፊት ለፊት የሚታለፈውን እክል ያስቀድማሉ። ሁለቱም ፍላጎቶች በአግባቡ አለመጣጣም ኪሳራው ያመዝናል። አሁናዊ የኢትዮጵያ የውጭ ግንኙነትና የዲፕሎማሲ ቁመና የተከታታይ ፈተናዎችና ስኬቶች ድምር ውጤት ነው። የአገሪቱ መንግስታት እንደ ወቅቱ ነባራዊ ሁኔታ የሚለዋወጥ በመርህ ላይ የተመሰረተ የውጭ ግንኙነት ፖሊሲ መራመዳቸው በተለይ ለአዎንታዊ ውጤት አስተዋጽኦ አበርክቷል። ይህ እውነታ ኢትዮጵያ በአፍሪካም ይሁን በዓለም መድረክ የምትታወቅበትን መለያ አበጅቷል። በተለይም ብሔራዊ ጥቅሞችን፣ ሉዓላዊነትንና ነፃነትን ከማስከበር አንጻር ተከታታይነቱ ያመዘነ የውጭ ፖሊሲ መራመድ ተችሏል። ሁለተኛው የኢትዮጵያ የውጭ ግንኙነትና የዲፕሎማሲ ጥንካሬ ምንጭ የየመንግስታቱ ፖሊሲና አቋም ተገማች የመሆኑ ወይም ፕሬዲክቲቢሊቲ እውነታ ነው። ይህም በቀላሉ ያለመደፈርና እንደ ጊዜው ያለመቀያየርን ክብር አጎናጽፏል። በአባይ ወንዝ፣ በዳር ድንበር፣ በሉዓላዊነት ወዘተ አጀንዳዎች ላይ የኢትዮጵያ የምትከተላቸው አቅጣጫዎች ግልጽና ተጨማሪ ማብራሪያ የማያሻቸው ሆኖ እስካለንበት ዘመን ደርሰዋል። የየትኛውም የኢትዮጵያ መንግስት አንዱ ሌላኛውን ሲወነጅለው ቢኖርም በውጭ ግንኙነት ዘርፍ ከነኚህ መርሆች የማፈንገጥ ዝንባሌ በስፋት አይስተዋልም። ችግሮች ሲከሰቱ በድርድር የመፍታት ፍላጎትና በዚህም ለውጥረቶቹ ዘላቂ መፍትሄ የመፈለጉ አካሄድ ያመሳስላቸዋል። ለአፍሪካዊ ችግሮች አፍሪካዊ መፍትሄ የሚለው ከአፍሪካ አንድነት ድርጅት ምስረታ ጀምሮ የኢትዮጵያ መንግስታት በስፋት ያራመዱት አቋም የአገሪቱ የዲፕሎማሲ ቁመና ቀዳሚ መለያ ሆኖ እስካለንበት ጊዜ ዘልቋል። አፍሪካ የኢትዮጵያ ቀዳሚ የትኩረት አቅጣጫ ሆና ቆይታለች። በረዥም ዘመን የመንግስትነትና የአገርነት ሂደት የዳበሩ የአስተዳደር የሞራልና የባህል እሴቶችና ልዕልናዎች ለዚህ ዲፕሎማሲያዊ ሰብና መጎልበት ትልቁን አስተዋጽኦ እንዳበረከቱ ይታመናል። በብዙ ፈተናና ጽናት ውስጥ ያለፈ የመንግስትና የአገር አስተዳደር ስርዓት መኖሩ ከፈተናዎቹ ባሻገር ያለውን ውጤት አሻግሮ የመመልከት አቅም መፍጠሩም አይዘነጋም። ረዥም ርቀትን የመጓዝ ብሎም ተደጋጋሚ ፈተናዎችን የመቋቋም አቅም ኤንዱራንስ የኢትዮጵያ የውጭ ግንኙነት እንቅስቃሴ መገለጫ ጭምር ሆኗል። በሂደትም የረዥም ትግል ዘለቄታዊ ውጤትን የማለም ዝንባሌ ከመንግስትና ከዲፕሎማሲያዊ ስራ ባሻገር በዕለት ተዕለት ህይወት ጭምር መንጸባረቁ የዘወትር እውነታ ነው። የውጭ ግንኙነት ዘርፉና የዲፕሎማሲው ተጨማሪ ጥንካሬ በአገሪቱ ላይ ሊቃጡ የሚችሉ አደጋዎችን አስቀድሞ ከመለየትና ከመተንተን አቅም ይመነጫል። ዋና ዋና ጦርነቶችንና በሀገር ክብርና ጥቅም ላይ የሚጋጡ አደጋዎችን አስቀድሞ ማየትና መተንተን ለዚህም የመዘጋጀት አቅም ተፈጥሯል። የሀገሪቱን ነፃነት የማስከበሩና የማስቀጠሉ ሚስጥር ከዚህ ይመነጫል። የዚያድ ባሬን የወረራ ውጥን ከሶስት አራት ዓመታት በፊት አስቀድሞ ማወቁ ይህንን አደጋ ለመከላከልም ተከታታይ መንግስታት ከፍተኛ ጥረት ማድረጋቸው ለዚህ ጥሩ ማሳያ ነው። በደርግ ቀደምት ዓመታት የውጭ ጉዳይ ሚኒስትሩ አቶ ክፍሌ ወዳጆ ያቀረቡት በምስራቅ አፍሪካ ጦርነት አንዣቧል ዋር ክላውድስ ኢን ዘ ሆርን ኦፍ አፍሪካ የተሰኘ የፖሊሲ መጣጥፍ ሲሆን
ለዚህ አንዱ አመለካች ነው። አደጋዎቹን አስቀድሞ የመለየቱ ብቃት የተቃዋማዊ ጥንካሬ ውጤት ከመሆኑ ባሻገር በቀጣይ የሚከፈሉ መስዋዕትነቶችንም ከመቀነስ አንጻር ፋይዳው የጎላ ነው። የሶማሊያን ወረራ ለመቀልበስ የአሜሪካ አስተዳደርን ከመማፀን እስከ ወደ ሶሻሊስት ጎራ ጠቅልሎ መግባት ድረስ ተሂዷል። በእርግጥ በኢትዮጵያ የውጭ ግንኙነትና የዲፕሎማሲ ታሪክ ላይ አሉታዊ ጫና እንዳሳደረ አይዘነጋም። ለአድዋው ጦርነትና ለሶማሌው ወረራ በተለያየ መልኩ አስቀድሞ መዘጋጀት ተችሏል። በተቃራኒው ደግሞ የ1992 የኤርትራ ወረራ ሲከፈትም ይሆን ከ2012 አጋማሽ አንስቶ የተከሰቱ የውስጥና የውጭ ውጥረቶችን በመተንበይም ይህንን ጉዳት ማስቀረት አለመቻሉ የአደባባይ ሚስጥር ነው። ከዚህ በመነሳትም አጠቃላይ የውጭ ግንኙነትና ዲፕሎማሲው ቁመና ሲገመገም ስለ አመርቂ ድሎቹ ከመዘመርና ድክመቶቹን ለይቶ ከመውቀስ ባሻገር አጠቃላይ ሂደቱንና ተጨባጭ ውጤቶችን በምልአት መመልከቱ ይበጃል። ይቀጥላል።